እንዴት ናችሁ? የእግዚአብሔር ሰላም እና ጸጋ ይብዛላችሁ። ዛሬ አንድ ነገር ሳስብ ነበር እና I just want to share that thought ከእናንተ ጋር እና ስለ መልካም ነው። ሁሉም መልካም የተባለ ነገር ሁሉ ከእግዚአብሔር ዘንድ ነው ወይ? መልካም ነው የምንለው በጣም የምንፈልገው ነገር መልካም የሚመስል እና መልካም ነው የምንላቸው ነገሮች ሁሉ በእርግጥ እግዚአብሔራዊ ናቸው ወይ? ማለት ከእግዚአብሔር ናቸው ወይ? እና ብዙ ጊዜ አንዳንድ ጥቅሶች አሉ፣ የእግዚአብሔር ቃል አለ እና መልካም በጎ ስጦታ ፍጹም በረከት ከእግዚአብሔር ዘንድ እንደሆነ ይናገራል። እና ግን ዲስ ዊክ እያሰብኩኝ ያለሁት ነገር ነበር መልካም የተባለ ነገር ሁሉ በእርግጥ ከእግዚአብሔር ዘንድ ነው ወይ? መልካም ብለን የምናስባቸው ነገር ሁሉ በእርግጥ መልካም ናቸው ወይ? በእርግጥ መልካም ትክክል ዋው የምንላቸው ነገሮች ሁሉ በእርግጥ እግዚአብሔር አለበት ወይ? የእግዚአብሔር ፍቃድ አለበት ወይ ብዬ አስብ ነበር እና በኤልሳስብ በማርቆስ ምዕራፍ 10 ላይ አንድ የእግዚአብሔር ቃል አለ እና አንድ ሰውዬ ነበር። የሰውዬ በጣም he's a very rich guy እና ሀብታም ሰው በጣም ሀብታም ሰው ነው። በዘመኑ ደግሞ ከሀብቱ በላይ ወጣት ነው። ከሀብቱ በላይ ደግሞ ብዙ የሚታወቅበት ነገር ነበረው። በጣም እግዚአብሔርን በመፍራት ይታወቃል። ምናልባት መልካም ነገሮችን ብቻ በማድረግ እንደዚሁ የሚታወቅ ሰው ነበር። ከዛ በመቀጠል ደግሞ መጽሐፍ ቅዱስ ላይ እንደምንማረው ወይ መጽሐፍ ቅዱስ እንደሚነግረን ደግሞ እንከን አልባ ነበር። ይህ እንከን አልባ የሆነ ሰው ወደ ኢየሱስ መጣ። በአንድ ወቅት ወደ ኢየሱስ መጥቶ መልካም መምህሮ ያለው ብሎ ጠራው እና ወይም ደግሞ ይሄ የድሮ ትርጉም መደበኛው ያልሆነው ቸር መምህር ሆይ ብሎ ሲጠራው እንመለከታለን እና ኢየሱስ ደግሞ በጣም የሚገርም ቬሪ ኢንትረስቲንግ የሆነ መልስ ሲመልስለት እናያለን እና ተሳስተሃል እና ቸር ወይም ደግሞ መልካም ተብሎ ሊጠራ የሚገባ አንድ ብቻ ነው፣ እሱም እግዚአብሔር ብቻ ነው አለና it was really like very ማለት ገርሞኝ ነበር። በጣም ሲደንቀኝ ነበር እንዴ ኢየሱስ መልካም አልነበረም እንዴ? በእርግጥ እሱ እኮ እግዚአብሔር ነው። ይሄ ተናጋሪው ፍጹምም አምላክ የሆነ ነው ማለት ተሳስተሃል የሚለው እውነት ነው። ያ ሰውዬም ደግሞ እንደዚሁ ምንድነው መልካም የሆነ ሰው ነው። የሱን ባክግራውንድ በምናይበት ጊዜ ማርቆስ ምዕራፍ 10 ቁጥር 18 ላይ ስትሄዱ በጣም የሚገርም እንከን አልባ ነቀፋ አልባ የሆነ መልካም በዘመኑ መልካም የተባለ ሰው ነበር እና ወደ ኢየሱስ ሲመጣ መልካም መምህር ሆይ ብሎ ወደ ኢየሱስ በመጣ ጊዜ ምናልባት I believe expect ያደረገው ነገር አለ ማለት በሱ ክላስ ደረጃ ላይ ያለ ኢየሱስ መስሎታል። እና ያለው ነገር ምንድነው እንግዲህ መልካም ከተባለ አንተ መልካም አይደለህም አለው። ሰው መልካም አይደለም፣ መልካም ማን ነው? እግዚአብሔር ነው አለው። The way he comes ወንደ የመጣበት መንገዱ ትክክለኛ አልነበር። ስለዚህ መልካምነት ምንድነው ብዬ አስብ ነበር። መልካም ነገር ሁሉ መልካም ነው ወይ? መልካም ብለን የምናስባቸው ነገሮች ሁሉ መልካም ናቸው ወይ ብዬ ይህን ሰሞን እያሰብኩኝ ነው። ከዛ ደግሞ ወደ ዘፍጥረት ደግሞ ምዕራፍ 3 ላይ ደግሞ ሄደን ስናይ ዘፍጥረት ምዕራፍ 3 ላይ ደግሞ እንደዚሁ
ሄዋን በኤደን አታክልት ስፍራ ላይ እባቡ መጥቶ የነበረውን ኮንቨርሴሽን ደግሞ ወደዛ ሄጄ ደግሞ ስመለከት ነበር። በዛ ስፍራ ላይ የምንመለከተው ነገር ምንድን ነው? እግዚአብሔር በኤደን አታክልት ስፍራ ላይ ሁለት ዛፎ ዩኒክ የሆኑ ሁለት ፍሬዎችን ሁለት ዛፎችን አስቀምጧል። አይበሉ የተባሉ አይነኩ ወይም ደግሞ ለአዳም ኢንስትራክተድ የተደረገው ነገር ነበር፣ ለአዳም የተነገረው ነገር ነበር። እና መልካምንና ክፉን ከሚያስለየው ምን ፍሬ ዛፍ ምን እንዳታረግ እንዳትበላ። ስለዚህ እቺ እንግዲህ የመጀመሪያዊቷ ሴት ሔዋን ያደረገችው ነገር ምንድን ነው? ለእባቡ የነገረችው እንዲህ እንዳትበሉ ተብለናል ብላ መጽሐፍ ቅዱስና ከክፉ ሄዳ አንስታ በላች አይደሉ፣ ከመልካሙ ፍሬ ሄዳ አንስታ በላች። እና ያ መልካም ፍሬ የበላችው መልካም ፍሬ ነው። ግን የሆነው ነገር ምንድን ነው? አዘይን ኦፍ ዘዴ ከዛ የአትክልት ስፍራ የእግዚአብሔር ፕሬዘንስ ካለበት የእግዚአብሔር ሕልውና ካለበት ሙቭ አውት እንድትሆን ሆነ፣ ወይም ደግሞ ዲስኦቢዲየንስ መጣ ማለት ነው። እና በዛ ዲስኦቢዲየንስ ውስጥ የሆነው ነገር ምንድን ነው? የተበላው ነገር ምንድን ነው? መልካም ፍሬ። ስለዚህ መልካም የምንላቸው ነገሮች ምንድን ናቸው? አንዳንዴ በህይወታችን ላይ መልካም ብለን የምናስባቸው ነገሮች እንዴት ናቸው ብዬ እንዳስብ አደረገኝ። እና ብዙ ጊዜ በዚህ በምንኖርበት ጀነሬሽን በምንኖርበት ምድር ውስጥ ሰዎች ልንሰማ የምንፈልገው ነገር ለእኛ መልካም የሆነውን ለእኛ አፒሊንግ የሆነ ምናልባት ሰዎች ለእኛ ብቻ እንዲነግሩን የምንፈልገውን ነገር ብቻ እንደሆነ እንድገምት አደረገኝ። ለዚህ ነው ይህ ሰውዬ መጣና ወደ ኢየሱስ መጥቶ ይህ ወጣት ሰውዬ ማርቆስ ምዕራፍ 10 ላይ የምንመለከተው ቁጥር 18 ላይ የምንመለከተው ወጣቱ ሰውዬ በጣም የጸሎት ሰው ነው። በጣም ቃልን የማንበብ ህይወቱ በጣም ከፍተኛ ነው። ይሄ ሰውዬ ነቀፌታ የሌለበት ሰው ነው። በዘመኑ ምናልባት መልካም ተብሎ የሚጠራ ሰው ነው። ስለዚህ በሱ ክላስ ልክ ያለን ኢየሱስ የሚባል ሰው ጋር መጣ። ስለዚህ ወደ ኢየሱስ መጣና ያለው ነገር አንተ መልካም መምህር፣ አንተ ቸር መምህር ወይ ያለው። ስለዚህ መልካምነቱን አፕሩቭ የሚያደርጉለትን ሰዎች ነበር ሲፈልግ የነበረው። ዳወዝ ሮንግ። አሁን በዚህ ሰውዬ ነገር በዚህ ወጣት ሰውዬ ውስጥ ያለው መሰረታዊ ስህተት ይሄ ነበር። አፒል የሚያደርግለትን ሊሰማ የሚፈልገው ነገር ነበር። ምናልባት ዋው አንተ ወጣት መምህር፣ አንተ ወጣት ነቀፋ የሌለብን መልካም ምን ነጋዴ ባለጠጋ ብሎ ኢየሱስ እንዲናገረው ያሰበ የፈለገ ይመስለኛል። ኢየሱስ ግን እንደዛ አልመለሰለትም። ስለዚህ መልካም የምንላቸውን ነገሮች ቆም ብለን ብናስብ መልካም ነው። ብዙ ጊዜ በዚህ ዘመን መልካም የሆነ ትንቢት ነው የምንፈልገው። መልካም የሆነ መልካም የምንላቸው መስፈርቶቻቸው ራሱ መነሻችን ራሱ የእግዚአብሔር ቃል ሳይሆን መነሻችን ስሜቶቻችን ናቸው። እና ስሜቶቻችን አይደለም የመልካም ነገር መነሻ መሆን ያለበት። የመልካም ነገር መነሻ መሆን ያለበት የእግዚአብሔር ፍቃድ ነው ብዬ አስባለሁ። የእግዚአብሔር ፍቃድ ነው የእግዚአብሔር ሐሳብ ያለበት ከእግዚአብሔር ፍቃድ በመነሳት ነው የእግዚአብሔር መልካምነት ምን ማድረግ ያለብን ወይም መልካም ብለን የምናስባቸውን የምናያቸው ነገሮች ሁሉ ልንመዝናቸው የሚገባ ብዬ አስባለሁ። እና ሐና ተክሌ ትመስለኛለች። እና ይህ መዝሙር ተመሳስሎ የገባ ከቤቴ እያለች አንተ የሌለህበት መልካም ያልሆነ እና don't try to crack out some theology. አሁን ከይህን ቪዲዮ እየሰማችሁ መልካም መልካም አይደለም ምናምን የሚለውን ቴዎሎጂ ውስጥ አትግቡ። I'm not trying to engage in that theology. አንድ ነገር አውቃለሁ፣ እግዚአብሔር መልካም ነው። አንድ ነገር አውቃለሁ፣ በጎ ስጦታ ሁሉ ከእግዚአብሔር ዘንድ እንደሆነ አውቃለሁ። ግን አንዳንድ ጊዜ ከስሜቶቻችን የሚነሱ ከስጋ የሚነሱ የእግዚአብሔር ፍቃድ የሌለባቸው አልቲሜት ጎሉ ወይም ደግሞ የመጨረሻ ግቡ እግዚአብሔርን ለማክበር ያልሆኑ መልካም ነገሮችን ለይተን ልናውቃቸው ይገባል ማለት ነው። ምክንያቱም መልካም የተባለው ፍሬ መልካምን ነገር የሚያሳየው ፍሬ ሔዋን በበላችው ጊዜ የሆነው ነገር ምንድን ነው? ከእግዚአብሔር ሕልውና ከእግዚአብሔር ፕሬዘንስ
from the very እግዚአብሔር ከሚፈልግባቸው ቦታና ፖዚሽን ዞር እንዲሉ አደረገ። ብዙ ጊዜ የሚነሱ ምናልባት በአዲስ ኪዳን ያለንን ማንነት አንስቶ ይሄ እኔ ላይ አይሰራ የሚል አስተሳሰብ ሊኖር ይችላል። ጉድ ፎር ዩ መልካም ነው። እኔ አይ ዶንት ሃቭ አ ፕሮብለም ዊዝ ዳት ዋን ግን አንዳንድ ጊዜ መልካም ነው ያልን የምንሄድባቸው መንገዶች እንዴት ናቸው? መስማት ነው። ራሳችንን ብቻ ነው መስማት የምንፈልገው። ቃሉ የሚለንም መስማት አንፈልግም። ቃሉ የሚለን ምናልባት ምንም ቅድስና ማራቀቅም ማንቦላቀቅም አያስፈልግም። ምናልባት ቃሉ የሚለኝ ተቀደስ ይሆናል። መልካምነት ቃሉን በመታዘዝ ነው የሚጀምረው። የመልካምነት ጥጉ የእግዚአብሔርን ፍቃድ በማወቅ መታዘዝ ውስጥ ነው። አንዴ ተቀድሻለሁ አንዴ አልተቀደስኩም፣ እዛ ክርክር ውስጥ በስጋት መግባት አያስፈልግም። እንዴት ነው አስተሳሰባችን? በእርግጥ በምንፈልገው ነገር ውስጥ እግዚአብሔር እንዲከብርበት እንፈልጋለን ወይ? እንዴ እሱ እኮ ያለው እናንተ ራሳችሁ የራሳችሁ አይደላችሁም ነው ያለው። በምን በዋጋ ተገዝታችኋል? ዋጋው ደግሞ ገንዘብና ወርቅ፣ የምድር ሲልቨር ብሮንዝ ወይም ደግሞ ጎልድ ወይም ደግሞ በዓለም ላይ በጣም የከበረ ነገር የምትሉት ነገር ቫልዩ ሊወዳደረው አይችልም። እናንተ ራሳችሁ የራሳችሁ አይደላችሁም። ስለዚህ ሰው የራሱ ካልሆነ እግዚአብሔር መልካም የሚለውን ነገር ብቻ ነው መፈለግ ያለበት ማለት ነው። ለነገሩ የመጽሐፍ ቅዱሳችን ኦርደሩ ለየት ያለ ነው። መጽሐፍ ቅዱስ ሲናገር በመጀመሪያ መንግስቱንና ምኑን ፈልጉ? ጽድቁን ፈልጉ ይለናል። መንግስቱንና ጽድቁን ፈልጉ፣ ከዛ በኋላ ምን ትሆናላችሁ? ሁሉም ይጨመርላችኋል። መልካም የሆነው ነገር ሁሉ ይጨመርላል። እንግዲህ የእግዚአብሔርን መንግስት መልካም ብለን ከምንፈልገው ነገር ተነስተን አይደለም የምንጀምረው። መንፈሳዊ ነገር አጀማመሩ ኦርደሩ በእኔ ልሰማ በምፈልገውና ልቤ በሚፈልገው ነገር ላይ ተመስርቶ ሳይሆን እግዚአብሔር በሚፈልገው ነገር ላይ ተመስርተን ጉዞ ስንጀምር መልካም እግዚአብሔር እራሱ ለእኛ መልካም የሚላቸው ነገሮች ወደ ህይወታችን መሆን ይጀምራሉ፣ መምጣት ይጀምራሉ። መልካም የምንላቸው ነገሮች ምንድን ነው? በመጨረሻው ዘመን ብዙ ሰዎች መጽሐፍ ቅዱስ እንደሚናገር የመጨረሻው ዘመን ምልክቶች ምንድን ናቸው? ለጆሮአቸው የሚመጥንን ነገር ብቻ፣ ለጆሮአቸው ደስ የሚያሰኛቸውን ስሜታቸውን የሚያመረቅንን ነገር ብቻ መስማት ይፈልጋሉ። በስሜት ምርቃና ውስጥ ወይም ደግሞ በስሜታቸው መንጎድን ይፈልጋሉ። ኤኒቲንግ ከስሜታቸው ውጪ ለሆነ ነገር ሁሉ ያ ስህተት ነው። ዛሬ ቅዱሳን የእግዚአብሔር ሰዎች አንድ ነገር ቻሌንጅ አደርጋችኋለሁ። መልካም የሆነውን የእግዚአብሔርን ሀሳብ ማወቅ የምትፈልጉ ከሆነ ከስሜታዎቻችሁና ከፍላጎቶቻችሁ ወይም ፍላጎቶቻችን ቦክስ ወይም ደግሞ ሳጥን ውስጥ በመውጣት ወደ እግዚአብሔር ፍቃድ ውስጥ ልንገባ ያስፈልጋል። ሐዋርያት ሥራ ምዕራፍ 5 ላይ የምንመለከታቸው ሶስት ሰዎች መመልከት እንችላለን። የመጀመሪያዊቷ ቤተክርስቲያን፣ በመጀመሪያ ቤተክርስቲያን ውስጥ ደግሞ የነበሩ ምናልባት እዛ ምዕራፍ ላይ ስፔሻሊ ምዕራፍ 5 ከቁጥር 1 ጀምሮ ሄዳችሁ በምታነቡበት ጊዜ ሶስት ሰዎችን በዋናነት እንመለከታለን። የምንመለከታቸው ሶስት ሰዎች አንደኛው ፒተር ነው። ሁለተኛው ደግሞ አናንያስ ነው እና ሚስቱ ሰፒራ እና በመጀመሪያ ዘመን የኖሩ ሰዎች ናቸው። ግን ለእግዚአብሔር ቤት ስራ ይሄ ማለት መልካምነትን ወይም ደግሞ ለእግዚአብሔር አንድን ነገር የማድረግ ፍላጎታቸው መሰረቱ የነበረው በእርግጥ ትልቁ እይታቸው ትልቁ እግዚአብሔር ሆኖ ምናልባት እግዚአብሔርን ለማስደሰት ሳይሆን ሳስብ መልካምን ነገር ሽጦ ማምጣታቸው መልካም ሆኖ ሳለ ሽጦ ለማምጣት ያላቸው ፍላጎት ግን በእኔ እይታ ስክሪፕቸርን ሳይ እኔ ስመለከት ገስ ሽጠው ያመጡበት ስፒሪቱ ትክክል አልነበረም።
ግማሹን ለራሳቸው ግማሹን ለማ ለጌታ። ስለዚህ የመሸጡ መንፈስ መልካም ለማድረግ በሐዋርያት እግር ስር አምጥተው የማስቀመጣቸው መነሻ ፍላጎቱ መነሻ ሐሳቡ መልካም ቢመስልም ግን ትክክል አልነበር፣ ሙሉ አልነበር። ሁሉ ጊዜ ወደ እግዚአብሔር የምናመጣው ነገር መጀመር ያለበት ከራስ ነው መጀመር ያለበት። ራሳችንን 100% ለእግዚአብሔር ሐሳብ 100% ለእግዚአብሔር ፍቃድ ማስገዛት በምንጀምርበት ጊዜ ማንኛውም ነገር የኛ የሆነ የሚመስል ነገር የኛ እንዳልሆነ ይገባል። ስለዚህ ቁጥብ የሆነ ወይም ደግሞ ይሄን ያለ ምንድነው የሆነ ምንሳሳለት ነገር አለ 100% አምጥተን፣ ምክንያቱም እኛም ራሳችን እኮ እኛ አይደለንም፣ ምድርና ሞሏ በውስጧም ያለው ደግሞ የማን ነው? የእግዚአብሔር። ስለዚህ በእግዚአብሔር ፕሬዘንስ ውስጥ ማስቀመጥ እንችላለን ማለት። በነገራችን ላይ ይህን ቪዲዮ ለምትመለከቱ ሰዎች እግዚአብሔር በዋናነት የሚፈልገው ያንተን ገንዘብ አለ እስ ጉድ ዩ ማን ያንተን አስራት እግዚአብሔር በዋናነት ያንተን አስራት እግዚአብሔር ምን ያደርግለታል? እግዚአብሔር ፎቅ ይሰራበታል፣ እግዚአብሔር ቤት ይሰራበታል፣ እግዚአብሔር የሆነ ቦዲጋርድ ቀጥሮ የሚንፈላሰስ ይመስላል አይደል? እግዚአብሔር መጀመሪያ የሚፈልገው ያንተን ስጦታ አይደለም። እግዚአብሔር መጀመሪያ የሚፈልገው ያንተን ፖኬት ያንተን ኪስ አይደለም። እግዚአብሔር የሚፈልገው በመጀመሪያ ያንተን የልብ መገዛት ነው። ያንተን የልብ ሉክ አቤልና ቃይልን ተመልክቱ። በዛኛው ኪዳን በብሉይ ኪዳን እግዚአብሔር ደስ የተሰኘው በእርግጥ ብዙ ባለው ወይም ደግሞ ጥሩ ነገር ባለው በቃይል ሳይሆን በቃይል መስዋዕት ሳይሆን እግዚአብሔር ደስ የተሰኘው ፒውር በሆነው በአቤል ምን ነበር? መስዋዕት ነበር። ስለዚህ እግዚአብሔር ሰዎች ዋማተር ሞስት ልብ ነው፣ እግዚአብሔር ከልብ ጋር ነው ግድ የሚለው። መልካም ነገር የሚጀምረው ልብን በእግዚአብሔር ፍቃድ ላይ ስታደርግ ነው። ልብን በእግዚአብሔር ሐሳብ ላይ ስታደርግ ነው። በእርግጥም ደግሞ እንደ እግዚአብሔር ማሰብ በምጀምር ነው። ይሄ ማለት እንደ እግዚአብሔር ማሰብ ማለት እግዚአብሔርን ማለት አይደለም። እንደዛ የሚሉ ሰዎች ካሉ በጣም ተሳስተዋል። እንደ እግዚአብሔር ማለት ነገርን በእግዚአብሔር ፍቃድ ላይ በማስቀመጥ እግዚአብሔር እንደሚያስበው እግዚአብሔር እንድትሆን እንደሚፈልገው እንደዛ መሆን በምጀምርበት ጊዜ ማለት ነው። በእግዚአብሔር ፍቃድ ላይ በእግዚአብሔር ሐሳብ ላይ የተመሰረተ ነገር ሊሆን ይገባል። ስለዚህ እግዚአብሔር የሚፈልገው ኪስን ሳይሆን እግዚአብሔር የሚፈልገው መጀመሪያ ልብህን ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር እሺ ብትሉ ብትታዘዙ ከዛ በኋላ ምን ትሆናላችሁ? በረከትን መውረስ ትችላላችሁ። ስለዚህ እሺና መታዘዝ ከልብ ነው የሚጀምረው። ስለዚህ በረከት መልካምን ነገር ማግኘት የምትፈልግ ከሆነ የትኛው ይሄ ልብ በመታዘዝ ውስጥ ማለፍ ያለበት ልብ ሰረንደር ማድረግ አለበት። ብዙ ጊዜ እኛ የቤተክርስቲያን ሰዎች ቤተክርስቲያንን ሊድ የምናደርግ ሰዎች የምንሸወደው ወይም ደግሞ ብዙ ጊዜ ሲሸወዱ የማስተውለው ነገር ሲስቱ የማስተውለው ነገር ምንድን ነው? ልብን ሳይሆን የሚመረምሩት ስጦታውን ነው የሚመረምሩት። ልብን ሳይሆን ከሰውየው የሚወጣውን ስጦታ ከሴትዮቷ የሚወጣውን ስጦታ ነው የሚመለክቱ። ስለዚህ እግዚአብሔር ሰዎች እግዚአብሔር ከእግዚአብሔር የሆነ መልካምን ነገር የምድርን በረከት መውረስ የምትፈልግ ከሆነ መልካምነት የሚጀምረው መልካምን ነገር ከመብላት አይደለም የሚጀምረው። መልካምነት የሚጀምረው መልካም ስም ልክ ማርቆስ አስር ላይ እንዳለው ወጣት በሱ አይምሮ ምናልባት ሲመስለኝ ያለው ነገር ፕራይድ ሆኖበታል። ምኑ እንትን የእግዚአብሔርን ቃል ስክሪፕቸርን ዲል ማድረጉ ማጥናቱ ማወቁ ሚሞራይዝ ማድረጉ መጸለዩ ሰዓቱን ጠብቆ ይጸልያል፣ ለድሆች መጽዋትን ያደርጋል። እነዚህ ሁሉ ምን ሆነውበታል? እግዚአብሔር ሆነውበታል። ይኖ የምታደርጋቸው የእግዚአብሔርን ቃል ማጥናት እግዚአብሔር አይሆንብህ፣ መጸለይ እግዚአብሔር አይሆንብህ፣ ለድሆች መልካም ማድረግ እግዚአብሔር አይሆንብህ። ግን እግዚአብሔር ራሱ እግዚአብሔር ሲሆንብህ እነዚህ ነገሮች በምድር ላይ የተጠብራህባቸው ዋነኛ ግቦች እንዳልሆኑ መረዳት ትጀምራለህ። መልካምነት እግዚአብሔር እራሱ ክርስቶስን መምሰል እንደሆነ ትረዳለህ ማለት ነው። ሁል ጊዜ በማንኛውም ቪዲዮ ውስጥ የምናገረው ነገር አለ፣ መድረክ ላይ ቆሜ ሳስተምረው የምለው ነገር አለ። ኢየሱስ እግዚአብሔር እንድንሆንለት የሚፈልገው ነገር ኢየሱስን እንድንመስለት አብ አባት ደግሞ ልጁን እንድንመስልለት ይፈልጋል። እውነተኛ ክርስትና እውነተኛ መልካምነት እንግዲህ በመምሰል ክርስቶስን በመምሰል የአብም እውነተኛ ዲዛይር ልጁን እንድንመስለት በመምሰል ውስጥ ነው ያለው። ስለዚህ እግዚአብሔር ሰዎች አንድ ነገር ልበላችሁ፣ I just want to challenge you
you can be in any aspect of like theology spectrum ውስጥ ልትሆኑ ትችላላችሁ. I really don't care. I respect that one. አከብርላችኋል. ግን መልካም ብላችሁ ይሄዳችሁበት ያለውን ነገር ዛሬ ላይ በጌታ በኢየሱስ ክርስቶስ ስም ቻሌንጅ አደርጋችኋለሁ. ቆም ብላችሁ ልታስቡ ትጠይቃችኋል. መልካም ነው ብላችሁ ይሄዳችሁበት ያላችሁት መንገድ ግን እግዚአብሔር የሌለበት መንገድ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔም ይህንንም ቪዲዮ የምትመለከቱ ሰዎች ዩተርን በማድረግ በመመለስ እግዚአብሔርን እንድታከብሩ ልጠይቃችሁ ላበረታታችሁ እወዳለሁ. አንድ በጣም የምቀርበው ወዳጅ በአንድ ወቅት ስለመመለስ በቤተክርስቲያናችን ውስጥ ሳገለግል እንዲብሎ ነገረኝ. ተመለሱ ትላል ከወዴት ነው የምንመለስ? ኦልሬዲ ወደ ክርስቶስ ተመልሰናል. አዎ ትክክል ነው ትክክል ነው ትክክል ነው. ግን በክርስቶስ ውስጥ ነን ብለን ደግሞ በራስ ፍቃድ የምሄድ ደግሞ ዝንባሌዎች አሉ. የእግዚአብሔር መንገድ በማይመስሉ መንገዶች የመራመድ ዝንባሌዎች አሉ. ስለዚህ አሁን ይሄን ቪዲዮ እየሰማህ ህይወትህ እንዴት ነው? አሁን ይሄን ቪዲዮ እየሰማሽ ህይወትሽ እንዴት ነው? በሪሌሽንሺፕ ዋይዝ በምን በየትኛው መንገድ እየሄድሽ ነው ያለሽ? በትዳርሽ ውስጥ በየትኛው መንገድ በትዳር ውስጥ በየትኛው መንገድ እየሄድክ ነው ያለው? እግዚአብሔርን በማስከበር ህይወት ውስጥ በየትኛው መንገድ በለት ይሄ ዴይ ቱ ዴይ ባለው ላይፍ ውስጥ በየትኛው መንገድ እየኖርክ ነው? በቅድስና ህይወት እንዴት ነው? በየትኛው መንገድ እየተራመድክ ነው ያለው? ቆም ብለን እናስብ. ምን አይነት ነገር ነው እየሰማ ያለው? በርግጥ የእግዚአብሔርን ቃል ለመስበል የሚገስጸውን የእግዚአብሔር ቃል የሚመልሰውን የእግዚአብሔር ቃል የሚያድሰውን የእግዚአብሔር ቃል የሚባርከውን መልካም የሆነውን የእግዚአብሔርን ቃል ለመስማት በርግጥ የተዘጋጀ ነው ወይስ አንተ የምትፈልገውን ነገር ብቻ? እደግመዋለሁ, አንቺ ወይም ደግሞ አንተ የምትፈልገው ብቻ ለመስማት ተዘጋጅተህ ራስን እንደ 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 ይሄ በልጓም እንደ ተለጎመ ፈረስ በአንድ አቅጣጫ ውስጥ ነው ያለው? ሰባኪ ልትሆን ትችላለህ. ይሄን ቪዲዮ የምታየው ሰባኪ ልትሆኚ, ነብይት ነብይ ልትሆኚ, መጋቢ መጋቢት ልትሆኚ, ወይም ደግሞ እንደዛ በየትኛው አገልግሎት ውስጥ ያላችሁ ወይም ፕሮፌሽናል ልትሆኑ ትችላላችሁ. እግዚአብሔር እንዴት ነው በመንገዳችሁ ውስጥ እግዚአብሔር አለ ወይ? ሄዋን ዘፍጥረት ምዕራፍ 3 ላይ መልካም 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 የሚያሳየውን ፍሬ በላች. መልካሙ ነገር አልጠቀማትም. እየበላችሁ ያላችሁት መልካም የሚመስል እግዚአብሔር የሌለበት ነገር ምንድነው? በጌታ ፍቅር ጠይቃችኋል. መልካም በረከት በጎ ስጦታ ፍጹም በረከት ከእግዚአብሔር ዘንድ ነው. እኔ አዲስ ኪዳን ሰው ነኝ ብላችሁ በዛ ጥግ ብቻ አታስቡ. ስትጎዳ እኮ ማለት ስትጎዳ ስትወድቅ ስትዳዳጥ ስትላላጥ እኮ ወይም ደግሞ ተጎድተህ ብሩዙን እኮ ታየዋለህ. መንገድ ላይ እኮ አግኝተኸዋል እኮ. ሌትስ ሊቭ ዘ ስክሪፕቸር. እስቲ እውነታውን እንኑ. እኔ በህይወቴ እንደዛ ነው. በራሴ መንገድ የሄድኩባቸው ዘመኖቼ አሁንም ደግሞ ይህን ቪዲዮ እየተናገርኩኝ በዚህ ቪዲዮ ላይ ዲስ ዊክ ላይ ቦዘር እየሆንኩበት እግዚአብሔር እንድመለስ በሚፈልገው ላይ ቆመ ብየሳሰብ ለካስ ብዙ የቆሰልኩባቸው ብዙ ምናልባት ደግሞ ብሩዝ ቁስል ኖሮኝ የትላንት ህይወት ዛሬም ትላንት የወሰንኩት ውሳኔ መልካም መስሎኝ ዛሬ ላይ ምናልባት ቦዘር የሚያደርገኝ ነገር ሊኖር ይችላል. አንቺም አንተም እንደዚህ እግዚአብሔር ይወድሃል. እግዚአብሔር ይወድሻል. መልካም ነው ብለህ የምታስበውን ብቻ ሳይሆን እሱም ለአንተ መልካም ነው የሚለውን ሁሉ ጊዜ ያዝ. እኔ ለእናንተ የማስባትን ሐሳብ አውቃለሁ. ሃሌሉያ. እኔ ለአንቺ የማስበውን ሐሳብ አውቃለሁ. እኔ ለእናንተ የማስበውን ሐሳብ አውቃለሁ. ይሲ አንተ የራስህ አይደለህም. ስለ አንተ የሚያስብልህ እግዚአብሔር በሰማይ አለ. ስለ አንተ የሚያስበውን ሐሳብ ኑር. አንተ ስለ ራስህ የምታስበው ሐሳብ መንገድ ላይ ያደናቅፋል.
እዚህ ሀገር በጣም የሚገርመኝ ነገር አለ። በምዕራቡ ዓለም ውስጥ ውሾች ኮሌራ ተደርጎላቸው የውሻ ገመድ ተደርጎላቸው ይያዛሉ። መንገድ ላይ ወክ ያደርጋሉ። ኤቭሪዌር ስቴድ ወክ ያደርጋሉ። እና ገመዱ ላይክ ውሻዋ የምትሄደው በገመዱ ውስጥ ሆና እስከ ገመዱ ርቀት ነው። ከዛ በኋላ ሮጣ ሮጣ ልክ ገመዱ ይይዛታል። ልክ ሲይዛ ተመልሳ ባለቤቷ እግር ስር ትቀመጣለች። ስለዚህ እግዚአብሔር ሰዎች አንድ ነገር ልበላችሁ፣ በራስ መንገድ በራስ መልካም ብለን በምናስባቸው መንገዶች መሄድ እስከተወሰነ ድረስ ሮጠን ሊሆን ይችላል፣ ሊያስሮጠን ይችላል፣ ግን መጨረሻው ጥሩ አይደለም። ተመልሰን መምጣታችን ባይቀር ግን ዋጋ ከፍለን ለምን እንመጣለን? ዋጋ ከፍለን እግዚአብሔር ይርዳል። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው። ስለ አንቺ ስለ አንተ ያስብልሻል። ዛሬ ይህን ቪዲዮ አይተህ በመመለስ መንፈስ ምናልባት መመለስ ካለብህ ወደ እግዚአብሔር ፍቃድ ተመለስ። መልካም ነገር የሚጀምረው ከእግዚአብሔር ፍቃድ ነው። እግዚአብሔር ይወዳል። ትናንትናም እኮ መልካም በሚመስለው ነገር ውስጥ እኮ እግዚአብሔር ጠብቋል። እግዚአብሔር እኮ ጥበቃ በአንተ በሚመስለው ነገር አላልኩ፣ በሚመስለው ነገር ነው እንጂ ያልኩ፣ በሆነው ነገር አላልኩሽ። በዛ ውስጥ እንኳን ስትራግል ስታደርግ እግዚአብሔር ምሕረቱን አብስቶላል። ጌታ ይባርካችሁ። ተባረኩ። እወዳችኋለሁ።